ጤናማና ቀላል የምግብ አሰራር ሲታሰብ ሳንድዊች የመጀመሪያ ምርጫ ነው። ዛሬ በፍጥነት የምንሰራው ሳንድዊች ወይም ራፕ ጤናማ ነገሮችን እየጨመርን እንዴት ሰውነታችን የሚፈልገውን ምርጥ የምግብ ይዘት እንዲያገኝ እንደምንረዳው ያሳያል። ኢየሩስ ነኝ ከሉሉስ ሄልዚ ሬሲፒስ። እንኳን በሰላም መጣችሁ እያልኩ ወደ አሰራሩ እንሂድ። በቀነሰ እሳት የዶሮ ብረስት ውሃውን እንዲሸፍነው አድርገን ድስት ውስጥ እንጥደዋለን። ከላይ ጨው፣ ጥብስ ቅጠል፣ ታይም ወይም ጦስኝ እና ቤይሊፍ ካለ፣ ከሌለ የገቡት ቅመሞች በቂ ናቸው። ከጎኑ እንቁላል እንቀቅላለን። ትንሽ ቬኒገር አድርገንበታል። እንደዚህ ለተወሰነ ጊዜ ቀስ ብሎ እንዲበስል እናደርገዋለን። በስሎ ሲጨርስ አውጥተን ሁለት ሹካ ይዘን እንደዚህ ግንጥልጥል እናደርገዋለን። በደንብ ከሰነጣጠቅነው በኋላ ለወደፊት እንድንጠቀምበት ክድ እናድርገን እናደርገዋለን። ይሄ ለሳምንቱ ሁሉ ያወጣን መጠቀም የምንችልበት ነው። ራፕ በመስራት እንጀምራለን። የሚያስፈልጉትን አብረን እናያለን። አሁን ተትኪ እንሰራለን። መስራት ለማይፈልግ ከስቶር መግዛት ነው። ስሙ ይሄንን ይመስላል። ለማንኛውም ደረቅ ቂጣ ማጣቀሻ ጤናማ የሆነ ምርጫ ነው። የምንጠቀመው ሀርብ ደግሞ ወይም ተክል ዲል ይባላል። በአማርኛ ስሙን እርግጠኛ ስላልሆንን ይህንን ይመስላል። ግን ቅጠሉ ዲል፣ እርጎ፣ ልሞ የተፈቀፈቀ ኪውከምበር በካሮት መፈቅፈቂያ ማድረግ ይቻላል። ጨው፣ የሎሚ ጭማቂ፣ ወይራ ዘይት እና ነጭ ሽንኩርት አድርጎ በደንብ አድርጎ ማደባለቅ። ከዛ ቂጣችን ላይ እንደዚህ መቀባት። ቂጣውን ራሳችንን ቤት ውስጥ መስራት እንችላለን፣ የተገዛ ማድረግ እንችላለን። ሰላጣ፣ ዶሮ ቅድም ያዘጋጀ ነው፣ መጀመሪያ ላይ ያዘጋጀ ነው፣ እንቁላል፣ ቲማቲም፣ ቃሪያ ሰንጠቅ ሰንጠቅ አድርገን የማያቃጥለው እንደዚህ ለሶስት እናጥፈዋለን። ትትሲኪው ስላለ በደንብ አርጎ ይጣበቅልናል። የምንጨምራቸው ነገሮች ሁሉ መጠን በሰብታይትሉ ላይ ተጽፏል። ጤነኛ ቆንጆ ምሳ። ሰብስክራይብ ማድረጋችሁን አትርሱ። አሁን ደግሞ በኪውከምበር አድርገን እንቁላሉን በዚህ መልኩ እንከተዋለን። ፈቅፍቀን ካሮት መፈቅፈቂያ ካሮት በደንብ ልሞ የተፈጨ ሴለሪ የተከተፈ ወይም ይህ ባሮ በደንብ የተከተፈ ባሮ እና አንድ ማንኪያ ሎሚ ጨምረንበታል። ቁንዶ በርበሬ እና ጨው አድርገን በደንብ አድርገን እናደባልቀዋለን። ሆነ ብዙ ጊዜ የማይፈጅ ቀላል ግን ጤናማ የሆነ አትክልት አለው። የጥሩ ፕሮቲን ምንጭ የሆነ እንቁላል አለው። በዚህ መልኩ የሚያስፈልጉንን ንጥረ ነገሮች በጥሩ መልኩ እናገኛለን። አሁን ዳቧችን ላይ ወይራ ዘይት እንቀባለን። በተቻለን መጠን ሆል ግሬን ወይም ሙሉ እህል ያለው ነጭ እህል ያልሆነ በነጭ እህል ያልተሰራ ዳቦ እንገዛ ጥሩ ነው። የሰራ ነውን ዳቦችን ላይ እናደርገዋለን። ዳቦውን ቶስት አድርገነዋል። በመጥበሻ ማድረግ ይቻላል፣ በቶስተር ማድረግ ይቻላል። ደስ የሚል ጣዕም እንዲኖረው ኮሽኮሽ እንዲል እና ከላይ የጨመርነው ደግሞ ሰንፍላወር ሲድ ነው። ከሌለ ሰላጣም ማድረግ ይቻላል። እዚህ ላይ ማንኛውም ደስ የሚለንን ነገር መጨመር እንችላለን። እንደዚህ አይነት ምግብ ጊዜ ሳይኖረን ስንቸኩል ከደጅ ከምንገዛው ራሳችን በአጭር ጊዜ የሰራነው ጤናማ ምሳ ወይም የራት አማራጭ ነው። ውስጡ ያለውን ነገር እያወቅነው እና ደስ እያለን መብላታችን ራሱ እርካታ አለው። ሁልጊዜ ደግሞ ከጎኑ ፍራፍሬ ወይም ሌላ አትክልት የመጨመር ልማድ ቢኖረን የበለጠ እንጠቀማለን። አሁን ደግሞ በስጋ አድርገን እንሰራለን። ስጋውን በዘይት አድርገን ነጭ ሽንኩርት፣ ቁንዶ በርበሬ፣ የጥብስ ቅጠል ወይም ያለንን የምንወደውን ቅመም ጨምረን በደንብ እናቁላለዋለን፣ እናበስለዋለን እንደ መጥበሳር። ከዛ ሳውር ክሪም ወይም ሳውር ክሪም በሌለበት ዮገርት ወይም እርጎ መጠቀም እንችላለን። ሰናፍጭ ወይም ማስተርድ
ሎሚ እናስም በደንብ አድርገን እናደባልቀዋለን። ዶሮና ስጋ በተጠቀምንበት ቦታ ሁሉ ቱና መተካት ይቻላል። የሰራነው ቂጣ ላይ ወይም ደግሞ የገዛነው ላይ በደንብ አድርገን እንቀባዋለን። ስፒናች ከሌለን ሰላጣ ማድረግ ይቻላል። የተፈቀፈቀ ካሮት በካሮት መፈቀፈቂያ፣ ቃሪያ የሚያቃጥለውም ወይም የሚያቃጥለውን መጠቀም ይቻላል። ከዛ የጠበስነውን ስጋ እናረጋለን። ስጋ የበሬ ስጋ አዘውትረን ልንበላው የሚመከር አይደለም። በጤና ዙሪያ ግን አልፎ አልፎ መብላታችን አይቀርም። እንደዚህ ስንበላ ደግሞ ከብዙ አትክልቶች ጋር ቢሆን ጥሩ ነው። ቂጣውን የጋገርነው ቤት ከሆነ የብዙ እህሎች ድብልቅ ቢሆን ጥሩ ነው። ከገዛ ነው እንደዚሁ ሆል ግሬን እና የብዙ እህሎች ድብልቅ መሆኑ ብናይ ጥሩ ነው። ቀጥሎ የምንሰራው በሆሙስ ነው። ሆሙስ ከሱቅ መግዛት እንችላለን፣ ቤት ውስጥ መስራት እንችላለን። በምንፈልገው መጠን በስሱ ወይም ደግሞ በዛ አድርገን ቂጣውን መቀባት። ሰላጣን ጨምርና ከዛ የተከተፈ ቲማቲም፣ ቀጥሎ ደግሞ ሽምብራ ተዘፍዝፎ አድሮ ትንሽ ገንፈል ያለ እንጨምርበታለን። ሽንኩርት የተከተፈ፣ ከዛ ፌታ ቺዝ ወይም አይብ መጨመር ይቻላል በሌለበት። ዛሬ ያየናቸው ሳንድዊች ወይም ራፖች በጣም የተለመዱ የምናውቃቸው ቢሆንም ብዙዎቻችን መስራቱን የምንዘነጋቸው ስለሆኑ ይሄ ጥሩ ማስታወሻ ይሆናል ብለን የመረጥነው። ውስጡ ያስገባናቸው ነገሮች ደግሞ ከምታውቋቸው ወይም ከምታዘወትሯቸው ተጨማሪ ማመለከቻም ይሆናሉ ብለን ነው። ለዛሬ በዚህ እናበቃለን። ሰብስክራይብ፣ ሼር ላደረጋችሁም በጣም እናመሰግናለን። ተጨማሪ ጠቃሚ ነገር ይዘን እንድንመጣ አሁንም ሼር ማድረጋችሁን ይቀጥሉ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ እያለን እስከሚቀጥለው ቪዲዮ እስከምናያችሁ መልካም ጊዜ።